አርጊ። ምርት ምርት የኢትዮጵያ ፊልም ከፈለጉ አሁኑኑ አርዲ ኢንተርቴይንመንት የዩቲዩብ ቻናል ሰብስክራይብ ያድርጉ። ን በመጋበዝ የቻናላችን ቤተሰብ ይሁን። ስድም ስታው ሳንቾ የማነታል አከ እንደዛ አትል እኔ ነኝ ታይ ለኔ ነገር ይመጣል እንጂ ይሄን ሰውዬ የገባበት ግብቼ ሲማንነቱ ሳላታለታችሁ ልብድና እንዴ ሲቀስባ ምን እንደሚያክላናየው አንስቶ ጣራ ላይ ነው የሚወሩ
ለምን ገብተህ? ለምን አንተ ገብተህ? ቆይ እሱ ይታባል እንዴ? ዝናባ ባራ እንዴ? ሊነግረን አልፈለገም እንጂ አንድ የሚያቆም ሚስተር አለ። ተው አቲ ዝም ብሎ እብድ ነገር ነው። አይመስለኝ። ዛሬ ግን ማንነቱ ሳላጠራላችሁ ምን ነካንት? ይፈልግ ለምን ቆሞ አድር? እብድ ተከተልህ በለሊት ዞራለህ? ነገ ምን እንደሚፈጠር ምን ታውቃለህ? እሺ የሆነ መሳሪያ ያዝ። ቢላ መፍለጫ ምናምን ወይ መስርኩ ነው እሱ ጋር መጣለ። አካኪ መስን ሰውየውን ተከትሎ ተውጣ። ምን ሊያደር? ንንጃ ተውስሎ ማንነቱን አጠራለዋል። ሰውየው መስን ከተከተሉን ካወቀ ይገለዋል። ሄደና እንድመለስ ንገረው። ፍጠን። ሰውየው ነፍሰ ገዳይ ነው ካልተመለሰ ይገላል። እስኪ ንገር። መስ ምን አለ ይሄ ሰውዬ መከተል ቢቀርብኝ? የሰው ጅብ አይተህ ታውቃለህ? እና አሁን ምን ከተለ የሰው ጅብ ነው? ና ተጠፍተ አትል ብለህ ጅብን ስልክ ይደውላል እንዴ? ሌላ ጅብ ጋር ሊደውል ይችላል። ሄሎ ሸት አለማየም፣ ምን አይነት እድለ ቢስ ነሽ? አሁን አንዷን አርጎ ሲወጣ ልንጠብቀው ነው። ይታየውም ሰው ይመስላል። ምን
አባቱ ይደኛል። ምን ፈለክለዋለሁ? ገፍትሮኝ ሄደ ጋግርታ። አንተ ነው ወይስ እሱ? ታዲያ በሌሊት ምን ሰባተኛ ጉራንጉር ውስጥ ያዞራችኋል? ምን እዚህ ኤግዚቢሽን ልናሳይ ቆምን መሰላችሁ? ኧረ ምን ላስ ምን ይመስላሉ ጣሳ ሁላ። እንደዚህ እናድርግ። አንተ በዚህ በኩል ይኸው፣ እኔ በዚህ በኩል ይኸው። ኧረ እባክህ ብንገናኝስ? መስመር ሰላም ብሎ አለ በለው። ደፋ ናሽ ይበል። ደግሞ ምኑን አመጣብኝ? ላዳር ነው ሰማኸኝ? 30 ብር ነው። በቅድሚያ ብሬ ታምሽ እንዴ? አይንሽ አይ ምን ነካሽ? አላወኩም ትላለች እንዴ? ስታይሽ እንት ቤት መስላል ልጅ ወርዛውን በጥፊ ባጮልሽ ምን ነው ብቻ ፋክ ከየን ጥሎ መጣ? ምን ያደርጋል አይደል? ቢሆንስ ዘዋት ነው። ባለቤቱ ሲሞት ግማሽ አንተ ይሆናል ማለት እኮ። እንዴት? ያው መላቤትን ማግባት ይቀራል። አንተ ታገባኛል?
ለነገሩ አንተ ጅማ አባራ ልጅ ሴት ማናገር ይችላል። እዚያውም የባለቤቱን ልጅ ስማ፣ እንዴት ስትፈዛ ነው እንዳይቀር ነው በሰው አይመጣ ማለት ባይ አይመጣ ማለት ታድላል። አንተ እንዴ አካኪ የተሯሩጦ እዚህ መስሪያ ቤት ባስቀጥሬ ይታገኛት ነበር። ምን ታውቃለህ? እግዚአብሔር ለእኔ ካላት እኮ ቤቴ ድረስ መጣ ትችላለች። ለአንተ ስንቄን አምጥቶላል ነበር። ሰራተኛ እስቲ ይህ ልፌ ወዳልኩ አንስቼ ጣራ ላይ ነበር ኖሮ ወረቴ ሻሮ ይህ ስራ እስካሁን ከሰራናቸው ሁሉ በእጥፍ የተሻለ ስለሆነ በምንም ተአምር ከእጃችን መውጣት የለበት። ምን ጠርጥራለሁ? የትም ሊሄድ አይችልም። አሰራራችን የታወቀ ነው። በዚህ ላይ ደግሞ ኃላፊዎቹ በእጅ ስር እንደሆኑ ታውቃለህ። ጥሩ በቃ በሽር፣ የቀረበው ፕሮፎርማ ይጽደቅና ፋክስ ታደርግላቸዋለህ። በተረፈ ከመላክ በፊት ታሳየናለህ። ጽፌ ጨርሻለሁ፣ አትሜ ማውጣት ብቻ ነው የቀረኝ። ጥሩ ግሩም ስራ ነው። ግዴ እኔ ታለ ይህን ነገር እንዴት ልታደርገው ነው? መስፍን ጊዜ ካገኘ ሰሞኑን እንዲገጥም አደርገዋለሁ። ጥሩ ቢሮዬ ነኝ። በሽር እንደጨረሰ ፕሮፎርማውን አብረን እንልከዋለን። ጥሩ ለምን የሆነ ቦታ አስገብተህ ትንሽ አላበዛው? እጄን አጣጥፌ አካፍዬ የሚጠብቁ ነው። እሱ እንደሆን መስፍንን ለማስቀጠር የከፈልኩት መስዋዕትነት እሱም ከፍሎ አይጨርሰውም ይላል። እኔ ሳገባ ተቀጥራለሁ። እስከዚያስ? እስከዛ የኔን ደሞዝ እየፈለግሽ ትኖራለሽ። እኔ ደሞዝ? ያንተ ደሞዝ ለራስህም አልበቃ። እስከዛሬ ደግሞ ምን አድርገህልኝ ነው? ሳንቸው ምልት የገዛሁልህን ጫማ ወቅ። ውሽ ጫማ መከራው ናይ። ዛሬ በባዶ እግር ነው ማስኬ። ደስ ማለት። አይ ማለት አይ ትንሽ ደህና ነሽ? እንዴት ነሽ? ደህና ነሽ? ምን ነው ጠፋው? ሰሞኑን አልመጣ። ስራ በዛ እንዴ? አይ ምን ስራ ነው? ሰሞኑን ከቤት መውጣት ፈርቼ ነው። ምንድነው የፈራኸው? ብርዱ? አይ በቀደም ማታ የሆነ ነው። ፋዘር ደምን ማለት አይ እና ነው እዚህ ቢሮ ውስጥ መናደሽ ደስ ባላችሁ ይችላል። እኔ የሚያስደስተኝ ነገር አይቀርም። እንደውም ከግራጁዌሽን በኋላ ነግረዋለሁ ብዬ ወስኛለሁ። ምኑን? ስለ ሀይና ስላንተ ነው። ባይ ዘ ወይ ቅዳሜ ማታ ምርቃቴ ምክንያት በማድረግ ራት ተዘጋጅቷል። እናቴን ይዘው ትመጣለህ። ታገባ ፈልጋለች። አንተ ደደብ ልትነግራት ነበር? እኔ ነገርካት መስሎኝ ነው። ምን ብዬ ነው ነግራት? ሰው ሲገደል አየሁ ብዬ። እኔ ስለምትወዳት የምትደብቃት መስሎኝ እና ለምትወደው ሰው የጅብ ታሪክ ትናገራለህ። አንተ ደግሞ ምን ሆነህ ነው እንደዚህ ሀሳብ የገባ? ምንም የኔ ነው። የምትፈልጊ ሁሉ ነገር ተሟልቶ? አንዳንድ የቀሩኝ ነገሮች አሉ። እነሱን ከሰዓት ፍቃድ ከሰጠኝ ጨርሳለሁ። የሚቀጥለው አመት አለቃዬ አንቺ ስለምትሆኝ ከወዲሁ ጸባይን ማሳመር ይኖርብኛል። እምቢ የለም። ይልቅ የሚጎልሽ ነገሮች ካሉ ቀደም ብለሽ ነገር። አመሰግናለሁ። ስማ ናቴ፣
ካርዱ አለ? ምርቃት ተራችን እንጂ ጋና መሰለ እንዴ ካርድ ብቻ መሰጣት? እና ለምርቃት ካርድ አይሰጥም ያለው ማለት? አዎ ቢሆንም ከካርድ ሌላማ ሌላ ስጦታ መግዛት አለበት። ፍቅረኛው አሁን እንዴ በካርድ ብቻ ታስመርቃታል? ሰርፕራይዝ እናረጋታለን። መንገድ ላይ ሆነ አንድ አሪፍ ነገር ገዝተ ሷል። ለምሽም እንዳይዘን ስልክ ደውለን በር ላይ ጠብቂና እንላት። ሞባይልን ጥለው በምን ነው የምደውልላት? መስሪያ ቤት ስልክ አለ ነገ አውጡላት። እናቷ እዚህ ሀገር የለም እንዴ? እሷም እንደኛ እናቷን በጊዜ ነው ያጣችው። ሴት ልጅ ማሳደግ ይሻላል ማለት ነው እንዴ? አይ የኛ አባትና እሷ በተአምር አይገናኙም። እንደዛ ነው ብለን ምን መሰለ ሁሉም አባት የራሱ የሆነ ጥሩ የሚለው አስተዳደግ አለው። በርግጥ ለምሳሌ አካክዬ የምትወስደው እሱ አምባገነንነት ጥሩ ነው የሚመስለው። እሷ ወዴት ልትሄዱ ነው? ትላንት የራት ግብዣ አለብኝ ብዬ ነበር። ምን ብያለሁ? ከመሸ ከዚህ ቤት ንቅንቅ ማለታችሁ መላኩ ባለፈው ተው እያልኳችሁ እኮ ነው እዚያ ሁሉ ጣጣ ውስጥ ገባችሁት። አንድ ሰው ወደ ቤታችን ለምን እንደሚመላለስ ማረጋገጥ የለብን? ነግሬያለሁ። ከፍቃዴ ውጪ የምታደርጉትን ድርጊት አቁሙ ብያለሁ። በተለይ አንተ ያበጠው ልብህን ብታስታግሰው ይሻላል። አደጋ ላይ የምትወድቁት ስትንቀለቀሉ ነው። አካኪ ይህንን ግብዣ መቅረት የለብንም። በአሁን በጊዜ እንመለሳለን። ከመሸ ከዚህ ቤት መውጣት አትችሉም ብያለሁ። አለቀ። በምን ነበር የተመረቀችው? ቢዝነስ ማኔጅመንት አይደል? እየሰራች ተምራ ለዚህ መድረሳት በጣም
እንደዚህ ጎብስ ጨፋረኝ ካንቺ ባልበልጥ አምሩ በጣም እንዳትወጪ አንተ ያለ እኔ ባልደርስ መቼም አይኔ ያየስ ወድቅ ዘምር ነርግ ደግሞ ማናልከ? ወደ መስታወቱ ተመልከት። የት ነው መስታወቱ? ለመሆኑ የት ሆነህ ነው ምደው? ምን ነው እሱ? ምን አገኘ?
ተመሳሳይ ኬዝ አለ። ቆኛነን ምን ከተለው እሱ ነው የሚከተለው? እኔ ሚስተር ነው የነበኝ። እርግጠኛ ነኝ መፍቻው አካክዬ ጋር ነው። አሁን ላናግሮ እንዳትለኝ ብቻ። ምን ራሱ ስንገባ ካየን አንደቀ አካኪዬ ስለዚህ ግድያ የሚያቆ ነገር ያለ ይመስላል? ልንገር? በደንብ ነው የሚያቀው። አንደኛ እዛ መስራ ቤት ካስገባን ጀምሮ የማይጠይቀኝ ጥያቄ የለም። ስላልቆቼ መኖር ያደረሻ ከማጋ እንደሚገቡ ከማጋ እንደሚወጡ ስልክ ቁጥራቸውን እርግጠኛ ነኝ ከሰውየው ጋር ደግሞ ግንኙነት አለው። እና አንተን እዛ በመከራ ያስቀጠረ ባንተ በኩል መረጃ ለመሰብሰብ ፈልጎ ነው ማለት ነው። አስቦስኪ ትላንትና ማታ ለመላይት ቤት ድክስ እንዳለ ሰነግረው ምንም ያላለ ሰውዬ ዛሬ ግን ከቤት አትወጡም ብሎ ነግሮን። እሺ ለምን ይመስላል? በዛ ላይ ለወትሮ ከቤት የማይወጣ ሰውዬ ጧት ጧት እየወጣ ተመልሶ ይመጣል። አየክ ነገሮች ወዴት እንደሚያመሩ። እና አባታችን በዚህ ግድያችሁ ካለበት ምንድነው ማድረግ ያለብን? ማሊ የሥራ ሽፍት ማድረግ ሊኖርብሽ የሻራውን ቦታ አንቺ ተከተሽ ትሰራለሽ። ትንሽ ብንቆይ ይሻላል። ኖ ኖ የጀመርነው ዲል ጊዜ የሚሰጥ አይደለም። ስለዚህ ቢሮሽን አስተካክለሽ እሱ የጀመራቸውን ሥራዎች ትረከቢያለሽ። መስፍን ቃዎቹን አስገብቼልሃለሁ። ገጣጥመት አሳይኛል። እሺ። በቃ እኔ የሚያስፈልጉኝን ከቢሮ ይላዘጋችሁ። ጥሩ። ኢንስፔክተር መንገሻ አባላሉ ባለፈው ቤቶት ውስጥ ለተፈጸመው ወንጀል አስተዋስኩ። አይ ጥሩ። አንዳንድ ጥያቄዎችን ልጠይቆት ነበር የመጣሁት። የዛን ቀን ማታ ሻምበል ሻረው ስልክ ለማናገር ነው የወጡት አይደል? እንደዛ ነው። ማን እንደደወለላቸው ያስታውሳሉ? ጫውታ ላይ ስለነበርኩ አላስተዋልኩ። ከሞባይሉ ላይ ያገኘነው የመጨረሻ ቁጥር
56 93 93 ይህንን ቁጥር ያውቁታል? እኔ እንጃ፣ የማውቀው አይመስለኝም። ለማስታወስ ይሞክሩ እስኪ። አላቁ። ጥሩ፣ ስልኩን በአድራሻው እናገኘዋለን። ሌላው ሻምበሉ የተጣሉት በቀን ሊፈጽም የሚችል ወይም በሌላ ምክንያት ወንጀሉ ሊፈጽም ይችላል ብሎ የሚጠረጥሩት ሰው አለ? ሻረው በጣም ደግና ከሰው ጋር ተግባብቶ የሚሰራ ሰው ነው። በሱ ላይ እንዲህ አይነት ነገር የሚፈጽም ሰው ይኖራል ብዬ በፍጹም አላምንም። ድርጅቱ የጋራ ነው አይደል? አዎ። ከእርሶ ሌላ ሼር አለ? ሻምበል ሻረው እና እኔ የጥንት ጓደኛሞች ነው። እኔን ወንጀሉን ፈጽሟል ብለህ ጠርጥረህ ከሆነ ተሳስተ። በድርጅቱ ላይ ሌላ የተፈጠረ አዲስ ነገር አለ? እንዴት ማለቴ፣ ኪሳራ ወይም የገንዘብ ጉዳይ የተመለከተ ነገር ካለ? የለም፣ አትራፊ ድርጅት ነው። እንደውም ሰሞኑን ከፍተኛ የንግድ እንቅስቃሴ ውስጥ ነው ያለን። አመሰግናለሁ አቶ አክሊሉ። ምናልባት ካላስቸገርኩኝ ለተጨማሪ ጥያቄዎች ወደ ቢሮ ልጠራው ትችላለህ። ምን ላይ ደረሳችሁ? ማለቴ ሰውየው ማን ነው? እስካሁን እያጣራን ነው። ማንነቱን ለጊዜው አልደረስንበትም። ተመሳሳይ ግድያ ቀደም ብሎ ፈጽሞ ነበር። ማርሸት አለማየሁ የምትባል ሴት ያውቃሉ? ደህና። ለማንኛውም ማንነቱ እስኪጣራ ድረስ እርስዎን በጣም ይጠንቀቁ። እሺ። ተጨማሪ ሰዎች ነበሩበት? የሉም። ደህና። እንደተለመደው ጥሬ ስጋና አስፈላጊ ነገሮች ይዤልህ እመጣለሁ። እዛው ጠብቀኝ። ወደ ቤተ ክርስቲያን ነው? ወደ ቤተ ክርስቲያን ያለ እስከ ላይ ድረስ ሸይ። በቀደም አስቀይም ነው። ዛሬ ምናልባት ሰላም ሸንቀል ትንሽ የበዛ አይመስልም?
እናንተን ጉርምስና ማባበልበት ጊዜ የለም። ምን መሰለ አቶ አክሊሉ ዛሬ 2 ሰዓት ላይ አሮጌ የመጋዘናችሁ ከሰው ጋር ቀጠሯላችሁ እና ከመላይስ ጋር እንደቆይ ስለጠየቀ ወንዱ ምድር በጠዋት እየተሄደ ምንድን ነው የሚያደርጉት? እናማ ሰውየው ናካኪ ሰውየው ጅቡ እኔ ቀፈፈኝ እሱ ሰውዬ እዚህ መመላለስ ከጀመረበት ቀን ጀምሮ ደሞ ሳስበው ለረጅም አመታት የሚተዋወቁ ላይ መስለኛል። አንተ ደሞ አጉል መርማሪ ነው እንትላል። ለምን አተው? ሳልነግር ሻምበሉ ሲገደል ለመጨረሻ ጊዜ ተደውሎ ያሰጣው ስልክ የማን ይመስላል? የማን? በምን አወቅ? መርማሪውና አቶ አክሊሉ ሲነጋገሩ ሰምቼ። አቶ አክሊሉ ስልክህን አያውቁትም እንዴ? ደግነት ውሳቸው አያውቁት። ወይኔ መላእክት ግን ከደቂቃዎች በፊት ባትወጣ ኖሮ ጉድ ይፈራ ነበር። እና ምን ይሻላል ታዲያ? ነገርኩ የሁለቱን ጉዳይ ካላጣራን አሁንም ቢሆን ችግር ውስጥ ነን። እኛ እንዴት ነው የምናጣራው? አንድ ቅዳለ ቅድም ላካክዬ ሆን ብዬ የነገርኩት ነገር አለ። ምን? ና ደህና ነህ? አንድ አሳይመንት ልሰጥ ፈልጌ ነው። እስክሪፕቱ አለ አጠገብ? አምሳ ስድስት ዘጠና ሶስት ዘጠና ሶስት 93 ማ የዚህን ቁጥር አድራሻ ዛሬው ነው አፈላልገህ እንድትነግረኝ። ና ሚስትራዩ ነው ታዲያ? ማ ቻው።
እኔ ምላህ ወይ ናቲ የቤት ነው? አዎ እኔ ደውለስ ነኝ ታ አር ይደውልታ አይ ሶላ ጋጨን ይችላል ብዬ ማሰበው ሚስተር ካለን ሳለብክ ነግራታለሁ። አይም ስለኝ አንተ አፍቃሪ ከሆንክ ለፍቅር ስትል ብዙ ማይሆን ነገሮች ልትወጥ ይችላል። በተለይ ለልጅቷ ያለ ፍቅር ከፍተኛ ከሆነ የምትከፍለው መስዋዕትነት እሷን እስከማጣት ሊያስቀጣ ይችላል። ስለዚህ እውነቱን ቢነግራት እሷን ሊያጣት ነው። ባይነግራት ደግሞ ልትሰቃይ እንደምትችል ያውቃል። ስለዚህ ልጅ ምን ያድርግ? እኔ አናድደኝ ሰውዬው መስፈን የሙት አንተ ባትይዘኝ ኖሮ አፍንጫውን ነበር ማውልቀ ሳንቾኮ ከተረሳብህ አሁንም ላላገኘ አሁንም እንዳት ሄድ ያስል ፊልም በይገብቶ አቅም ሙት ባትይዘኝ ኖሮ አፍንጫውን ነበር መስፍኔ ወይ ሞባይልህን አውጥቼ አምጥቼልሃለሁ። ነው ለቀበልሻት? ለምን ራሴ ገዛለው አላልኩሽ? እስከዛ ድረስ በዚህ ተጠቀማለ? እሱም ቢካለ ነው ልሰደው። ምን አጥሽ ብትለኝ ቶሎ ቶሎ ልታለኝ ማለት ነው? እሱም አፈልጋለሁ። እሺ አድራሻውን አገኘው? ቆይ እንትንሽ የት ነው? እህ
አንተ ራስህን ሄድከው? ሰዎቹን አያቸው? አላያቸው? በቃ አይ በቃ በቃ ካንተ መፈልገው ይሄንኑ ነው። ፍጥነትህን አደንቃ። እሺ ቻው። ይህ ጠቃሚ መረጃ ነው። ምን አገኘ? ከዚህ ፎቶ ውስጥ የሁለቱ ፍሬም ተደርጎ አቶ አክሊሉ ቢሮ ውስጥ አይቼዋለሁ። አቶ አክሊሉ የሴትዮዋን ስም ሳነሳባቸው እንደማያውቋት ነው የነገሩኝ። አንድ ማስታወስ የማይፈልጉት ምስጢር ሳይኖር አይቀርም። ይህ አቶ ሰለሞን መሰለኝ። ታውቀዋለህ? ባለስልጣን ነበረ። እድሜ ይፍታ ተበይኖበት ወህኒ ቤት ነው ያለው። እዚህ ቢሮ ከመምጣቴ በፊት እኔ ነበርኩ ፍርድ ቤት የማመላለሰው የነበረው። ስማ፣ ሰውየው ግን ይመጣል? አካክዬ፣ እኔ የምነግረውን እየወሰደ የሚሰጠው ከሆነ ታያለህ። አሁን ይመጣል። እኔ ግን ምንም አላማረኝ። ባልጠፋ ሰዓት በምሽት ወደዚህ ታመጣኛለህ? ምን አለ ቀን ነው ብለህ ብትቀጥረው፣ ቢያንስ ጨለማውን ሳንፈራ ልውጠን እናምንት ነበር። ስማ፣ በዛ በኩል ሄዶ ከሆነ ቼክ ላድርገው። ኧረ እዚሁ ቼክ እናድርግ። መስፍን፣ ሞባይል ያዘዋ እና ጥለኝ ልትሄድ? መስፍን፣
እንዴት አልኩ ወይ? ሰውየው ሄዷል አልከኝ? አዎ ሄዷል። በቃ ይዞት ሄዷል። ታዲያ ምን አድርግ ነው? ላነሳው ሰው ዞረብኝ እና እኔ ከእሱ ጋር መተናነቅ አለብኝ? ያው ክፋሪ ነገር ነው። ኧረ አንተም እኮ አብረኝ ወጣ። ማ አንተ? ምንድን ነው የምትሰሩት? ተናገር እንጂ። ጠላቶቼ ናችሁ ወይስ ልጆቼ? ለምን እኔን የሚያቃጥል ነገር ታደርጋላችሁ? ነው ወይስ ጎራ ለይታችሁ ከጠላቶቼ ጋር አብራችሁ? አንተ ለምን አትነግረኝም? በአባትነት ልሰጠን የሚገባን ፍቅርና እንክብካቤ ስታሳድገናል። ስንት ዓመት ሙሉ እንዳንተ እያሰብን በአንተ ህይወት ውስጥ ኖርን። ለምንድን ነው አሁን የራሳችን ህይወት እንድንኖር የማትፈቅድ? አንተ ስለ ህይወት ምን ታውቃለህ? ብቻዬን ያለ እናት ሳሳድግ ለዚህ መናጢ ኑሮ የዳረጉኝ ሰዎች ተደላድሎ ከጎኔ ትቆማላችሁ ብዬ ሳስብ ዞራችሁ ጠላት ሆናችሁ ተገኛችሁ። አባባ አንተ በራስህ ዓለም ውስጥ የምትኖር ሰው ነህ። ከዚህ በፊት ወዳጅና ጠላትን አጫውተን ታውቃለህ? ፊትን ከማጨለምና ከማጥቆር ሌላ ያንተን አባትነት በስም እንጂ በተግባር አናውቀው። እሺ አቶ አክሊሉ ጋር ስራ አስገባኝ። እኔ ለራሴ የምታስብልኝ መስሎኝ ነበር፣ ግን አንተ የራስህ መሳሪያ ልታደርገኝ ነው። ሰማኛል። ከዛሬ ጀምሮ ከልጅቱ ጋር ያለህን ግንኙነት እንድታቆም ፈልጋለሁ። አላቆም። አለበለዚያ ጠላት ይሆናል ምትል። ለህይወቴ ትርጉም ባለው ነገር ከመጣብኝ አንተም ጠላቴ ነው። ከዚህ በኋላ አንተም አባቴ፣ እኔም ልጅ አይደለሁም። መስፍን! መስፍን! ከልጅቷ ጋር በጣም ይዋደዳል። እኔም ከነሱ ፍቅርን ተምሬያለሁ። እስኪ ስለኛም ትንሽ አስብ። ከሰማኝ ስራ ከመግባት በፊት ትልቅ ወንዝ አካባቢ ይገናል። ከሰላሳ ደቂቃ በኋላ ደርሳለሁ። ፈለከኝ? ተቀመጥ።
መስፍንን እዚህ ያስገባህ አንተ ነህ አይደል? አዎ። ስለሱ ምን የምታውቀው ነገር አለ? እንዴት ማለቴ የት ነው የምታውቀው? እሱን አይደለም አባቱን ነው የማውቀው። አባቱን የት ነው የምታውቀው? አባቱን ማለቴ በሽር፣ ተረጋጋ። የሰውየውን ማንነት ማወቅ ስለምፈልግ ነው። አንተ ገንዘብ ተቀብለህ አለያም አስገድዶ ልታስቀጥርለት ትችላለህ። ይሄ ደንታ አይሰጥም። ሰውየውን ታስታውሰዋለህ? አንዴ ብቻ ነው ያየሁት። ከዚህ ልትለይልኝ ትችላለህ? ፎቶ የድሮ ነው እንጂ ይሄን። እርግጠኛ ነህ በሽር? አዎ እርግጠኛ ነኝ። እሺ ጨርሻለሁ፣ መውጣት ትችላለህ። የት ነው ያለሽው? ትልቁ ወንዝ አካባቢ። እዛ ጋር ደግሞ ምን ታደርጊያለሽ? ሰው እየጠበቅኩኝ። እሺ መስፍን አጠገብሽ አለ? የለም። ይኸውልሽ ልብ ብለሽ አድምጪ፣ መስፍንን ከዚህ በኋላ እንዳትጠጊው። ትሰምኛለሽ? ምንድን ነው የምትለው አባባ? ሁሉንም ነገር እዚህ ስደርሽ እነግርሻለሁ። አሁን በፍጥነት ወደዚህ። መስፍንን ካገኘሽው እንዳላየሽ ሆነሽ ነፍ። ይሄ የምትለው ነገር በጭራሽ አልገባኝ። እናት መስፍን የጠላቴ ልጅ ነው። ሻራውን የገደለው የእሱ አባት ነው። የተቀረውን እዚህ ስትመጪ እነግርሻለሁ። አሁን ባትሪ እያለቀ ስለሆነ በፍጥነት ቶሎ ነኝ። እሺ አሎ አባብዬ፣ ሰውየው ሊይዘኝ ነው። የቱ ሰውዬ? እኔ አላውቅም፣ ግን ሊይዘኝ ነው የመጣው። ካልመጣ ግን ይዘኛል። የት ነው ያለሽው? ትልቁ ድልድይ አካባቢ ነኝ። ወይኒ ልጅ። እሺ አሁኑን
ምን ነው ያገኘነው? የአባትሽ ነው? አይዞ ሼኮ ማለት ምን ማለት አይደለም። ልጆቻችን ስንል ግን ሁሉን ነገር ማቆም አለብን። ጋጋ፣ ከኔ በላይ ያንተ ጉዳት ይሰማኛል። ግን ከዚህ በኋላ ማቆም ያለብን ይመስለኛል። ለመኖሪያ የሚሆን ገንዘብ አምጥቼልሃለሁ። ከዚህ በኋላ ሌላ ሀገር ሄደህ መኖር ትችላለህ። በየጊዜው ደግሞ ተጨማሪ ገንዘብ አድራሻ ልክልሃለሁ። Thank you.
አይነሳም። ሄሎ ሚኒ፣ ደህና ነሽ? የት ሆነህ ነው የምትደውልልኝ? ከሱቅ ነው የምደውልልሽ። ስልክ የት ሄደው ነው ከሱቅ የምትደውልልኝ? ቤት ረስቼው መጥቼ ነው። ይኸውልሽ አንድ የሆነ ማጫወት ውጪ ላገኝ ይችላል። አባባ ቢሮ ነው ያለሁት። እዚህ መተህ ከዛ ብንወጣ ይሻላል። ምን ገና ደግሽ? ምንም አልሆንኩም። አንተ ብቻ ቶሎ ና። እሺ መጣ። የፖሊስ አባሎች ነን። ለጥያቄ ስለምፈልግ ነው። ለጣቢያ እንሂድ። አንድ ውጤት ያለው ነገር ትነግረኛለህ ብዬ ነበር። አዝናለሁ። በቃ እኔ ማቆይ ይሄን ብቻ። ሌላ ትነግረኝ የምትችለው ነገር የለም? የለም። መላዊት፣ መስፍን በሰጠው ቃል መሰረት ስለ አባትሽ መጥፋት የሚያውቀው ነገር የለም። ነገር ግን ሊጠልፋቸው ስለሚችለው ሰው የሚያውቀውን ነግሮናል። አባቴ እንዴት ነው ያደረገው? ለካ ይህ ሁሉ ጊዜ እንደምትወደኝ የምትነግረኝ እኔ የሚያመንኩ ስትሸነግለኝ ነበር። ለክፋት ስታመቻቸኝ፣ ለካ ይህን ሁሉ ጊዜ ስትዋሸኝ የቆየው። አሁን አባቴ እኔት እንዳረከው ብቻ ንገረኝ። ስለ እኔ የነገሩሽ ምናምንሽ ተቀበልሻቸው? በዚች ምድር ላይ እንዳንቺ የተረዳኝ ሰው ያለ አይመስለኝም። እድሜን ሙሉ የኖርኩባቸው አመታት ቢደመሩ ከአንቺ ጋር ያሳለፍናቸውን ወራት እኮ አያቱ።
ህይወቴን አሳልፌ የምሰጣት ልጅ ያገኘው ስል ወንጀለኝነቴን አምነሽ እንዴት ጠላትሽ ታደርግኛለሽ? ሰዎች የሚፈልጉትን እስከሚያገኙ የልባቸውን ማን ያውቃል? እኔ ማምኜ ነበር፣ ግን ልታጠቃኝ እንደመጣህ አልጠረጠርኩ። አሁን አባቴ እኔስ እንዳረከው ብቻ ንገረኝ። አይደለም፣ አይደለም። ለእኔ የነበረሽ እምነትና ፍቅር እኮ እንደዚህ በቀላሉ የሚናድ አልነበረ። ብታምኘኝም ባታምኘኝም እኔም እስከ ዛሬ ድረስ የአባቴ መሳሪያ ነበር። ስለተፈጠረው ነገር ምንም እኮ የማውቀው ነገር የለም። አንድ ማምነው ነገር ግን በዚህ አጋጣሚ አንቺን ማግኘቴን ብቻ ነው። እስቲ ልብሽን በእርጋታ ጠይቂው። እውነት እኔ እንደዚህ አደርጋለሁ? እኔ እንደዚህ አደርጋለሁ? ምልዬ፣ በእግዚአብሔር ስም እምልልሻለሁ፣ እኔ እንኳን አንቺን ልጎዳ ቀርቶ ባንቺ የመጣብኝና ባቴን እንኳን ጥላቴ እኮ ነው ያደረጉት። መቆየት አለብኝ? አዎ፣ አንዳንድ ሁኔታዎችን እስክናጠራ ትቆያለህ። ማላስቸግር ከሆነ ወንድሜ ጋር ስልክ ብደውልኝ። ስንት ነው ቁጥሩ? 56 93 93። ከዚህ ውስጥ የምታውቀው ሰው አለ? ይሄ አባቴ ነው። ይሄ ሰውየው ነው። እነዚህን ሁለቱ ምን አደረጋቸው? የት አገኘ? ደጋግሜ ሞክሬያለሁ፣ ስልኩ ግን አይነሳም። ከአንቺ ባላውቅ መስሎኝ እየዋሸ አይመስለኝም። እሱም ልክ እንዳንቺ ነገሩን አያውቅም። አንድ ላይ ካልሆኑ ታዲያ እኔ የሰጠው ስልክ እንዴት ሰውየው ጋር ሊሄድ ይችላል? የአጋጣሚ ነገር ይመስለኛል። ለማንኛውም ደጋግመሽ ደውዪና ለውጥ ካለ ንገሪኝ። ሃሎ፣ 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 አባቢ ደህና ነኝ እናት። የት ነው ያለኸው? ድል በር ቅርጻ ቅርጹ ጋር አካባቢ ማን አለ? እሺ፣ አሁን ማንም አይታየኝ። በቃ በቃ፣ እሺ፣ እዛው ጠብቀኝ፣ እኔ ፖሊሶች ይዤ እመጣለሁ። ችግር ካጋጠመ ግን ደውልልኝ። እሺ፣ እሺ። Oh!
ደግሞ ምንድነው የምትወረግሩት? እዚህ ላይ የሚመለከቷቸው ሁለት ሰዎች ተገለዋል። የሌሎቹም ሕይወት አደጋ ላይ እንደሆነ እናስባለን። ሌሎች መኖራቸው እርግጠኛ ነህ? የሁለቱ ማንነት ለጊዜው ባይታወቅም አቶ አክሊሉ ግን ማንነቱ ባልታወቀ ሰው ታፍነዋል። እርስዎ ብቻ ነው ስለዚህ ፎቶ ሚስጥር ሊነግሩኝ የሚችሉት። እና እኔ ሚስጥር መደበቅ አልችልም ብለህ ነው? ሁለቱም ሰዎች አይሞቱ አሟሟት ነው የሞቱት። ሴቷ ቀኝ አይኗ ተጎልጉሎ፣ ሻምበሉ ምላሱ ተቆርጦ ነው ከህንፃ ላይ ተወረወረው። አንድ ሰው እንደገደላቸው ደግሞ በቂ መረጃ ይዣለሁ። ይህን እንቆቅልሽ ለመፍታት ጊዜ የፈጅብኝ እንደሆነ እንጂ አይቀርም። ግን በዚህ መካከል ሌሎች ሰዎች እንዲገደሉ ፍላጎት አይደለም። እንዴት ነው የሞቱት አልከኝ? አንዷ ቀኝ እጇ ተቆርጦ አይኗ ተጎልጉሎ፣ ሌላው ደግሞ ከህንፃ ላይ ተወርውሮ 1 ሜትር ብረት በልብ ውስጥ ተሰክቶ ነው የሞተው። ገዳዩ መናገር ማይችል ነው ብለን እናስባለን። እንዴት? የሞቱት ሰዎች ጋር ረሳኝ የሚል በወረቀት የተጻፈ መልእክት አግኝተናል። ማን ነው ሸዋንግዘ? ይሄ ነው የፈጣሪ ያለ ማለቀቀው። ምንድን ነው እሱ? አቶ ሰለሞን መታሰረ በእጃ አትለኝ? ይኸውልዎት አቶ ሰለሞን፣ ፈጠን ብሎ ቢነግሩኝ የብዙ ሰዎችን ህይወት ላተርፍ እችላለሁ። የአቶ አክሊሉ ልጅም የጥቃቱ ኢላማ ነች። እሷን አስጥላለሁ ብለው ነው እሳቸውም የተያዙት። ሸዋን ግዛውን አንተ አታውቀውም። ልጅቷን ከፈለገ አሁንም ቢሆን ይዛታል። አንቺ እዚህ ጠብቂኝ። እዚህ የምታያቸው ሁሉ ጥሩ ጓደኞች ነበር፣ ግን በመካከላችን በተፈጠረው መከፋፈል አካፍሌና ሸዋንግዛው የእኛን የግልሉና አደጋ ላይ የሚጥል መረጃ ይዘው ተሰወሩ። ሸዋንግዛው በጣም ብርቱና ቆራጥ ሰው ነበር፣ ጋጋ ብለን ጠራው ነበር። ብዙም ሳይቆይ ግን ያዝናቸው፣ ለብቻቸው በተከለለ ቤት አስረን የደበቁትን ምስጢር እንዳይወጡ ደበደብናቸው። የት ነው ያደረገው? ግን በዛ ከሄድ እንደማናገኝ ስንረዳ ጋጋ ከምንም በላይ የሚወዳት ትንሽ ልጁን ይዘን ስለነበር እሷን ለማውጣጫ ተጠቀምንባት። ምታረጋት አትናገር። እሷን ተዋት፣ የማያዋጣ ነገር ነው የምታደርገው። ሶስት ሰከንድ ሰጥቻለሁ። ከእሷ ምን አለ? አትናገርም። ሰለሞን እገላለሁ። ልጃቸው ባክ ልጅቱን ሌላ የተሻለ ዘዴ አለ። ብትናገር ይሻልሃል። ነገር ያለው ሸተዋት አካብ ልጅ አረ ልጅ አካብ አላክሪ ኮመንተራ አራስኮ ከመንተራ ልጁን እያያት ትንፋሿ ተቋርጦ ሙቀቷ ቀዘቀዘ። ከዚህ በኋላ ጋጋ ምን ነገር የሚባል ነገር አቆመ። ቢደበደብ፣ የፈላ ውሃ ቢፈስበት በጭራሽ። ስለዚህ የነበረን ምርጫ ወደ አካፍሌ መዞር ነበር። ገና ምን አይተህ ያንተንም ልጆች አንጥቼ ነው እኔ ማርሸት እዚህ ማንጠለጠልልህ። ስቃይ መቋቋም አያቅተኝም። አሁንስ አሁንስ? አረ በፈጠረ ተውት፣ የልጁ ሞት አይበቃም። አረ በፈጠረ በጭራሽ አልናገርም። ገና ምን አይተህ ብልትህ ይተረተርልሃል።
ምን ልታረጋኝ ነው? ምን ልታረጋኝ ነው? ኧረ በፈጠረ ተወኝ። ስለ ወንድ ልጅ አምላክ ተወኝ። በቃ እነግርሃለሁ ተወኝ። ከዛስ መጨረሻው ምን ሆነ? እንዳለውም የደበቁትን ሰነድ ከሁለት ቀን ፍለጋ በኋላ አገኘነው። በሚቀጥለው ቀን ወደ ታሰሩበት ቤት ቀድማ የደረሰችው ማርሸት ነበረች። ግን ባልጠበቅነው ሁኔታ ራሳቸውን ፈተው ለማምለጥ ሲሞክሩ ደረሰችባቸው። ሾግና አስፈልገው ሁለት ትንንሽ ልጆችን ይዞ ከሀገር ተሰወረ። ጋጋ ግን ማምለጥ አልቻለም። ለስቃይ የተፈጠረ ሰው አንድ አይኑ ከማርሸት በተተኮሰች ጥይት ጠፍታ ሲሰቃይ ቀረበና ምንም ሊጠቅመን የሚችል ሰው ስላልነበረ ወደ ከርቸሌ ወረወር ነው። እንግዲህ ለቀውታለህ ማለት ነው። ፍላጎቱ ምን ይመስልዎታል? እያየው ምን ትጠይቀኛለህ? ጋጋ በጣም ጠንቃቃና ለኛ ሰው ነው። በመንገዱ የሚገባበትን ሰው ሁሉ አይመርም። አቤት። ምን? ማን ወሰዳት? እናንተ ምን ሰሩ ነበር? አሁን በአስቸኳይ ሰውየው ቤት የት እንደሆነ መስፍንን ጠይቅና መልሰህ ደውልልኝ። እዚህ ቤት የፖሊስ አባሎች ነን። አንድ ጊዜ አናግሩን። እንዴት አገኙ? መላእክት። ምን? እንዴት? አባቷ ስለኔ ያውቃል መሰለኝ። ከመጥፋታቸው በፊት ደውሎ ነገሯት። አባቷን ገደለው? እሱ እንኳን አልተረጋገጠም። ግን የነበሩበት ቦታ ሄደው ፈልጓቸው። እስኪ አንድ ጊዜ ውጭ ቆየን። ቤቱን አገኛችሁት? አዎ። ማን ነበር ያልከኝ አባትህን ስም? እንዳላሽ። ሌላ ስም የላቸውም? እኛ ከልጅነታችን ጀምሮ አካክዬ ነው የምንለው። ምን? አካፍሎ የሚባል ስም አታውቅም? አላውቅም። አባትህ በጣም ድብቅ ሰው ነበሩ። እንዴት? ከማን ጋር ነው የምትኖሩት? ሶስታችንን የምንኖር፣ እኔ፣ ወንድሜና አባቴ። ሌላ ዘመድ የለም? ከዘመዶቻችን ጋር እንኳን ብዙም አንቀራረብም። ረጅም ዓመት ክፍለ ሀገር ነው የኖር። ከዛ ከጥቂት ዓመት በፊት ነው ወደዚህ ወደ አዲስ አበባ የመጣ። ጨርሻለሁ መሰለኝ። መሄድ ይችላል? ጨርሳል። መሄድ ትችላል። እሺ፣ አመሰግናለሁ። ከዛ በፊት ቁጭ በል እስኪ። አንድ ምናገር ነገር አለ።
መስፍን በጣም ነው ማዘን። አባቱ ሞቷል። በሰጠን አድራሻ መሰረት የሰውየው ቤት ስንገባ አባቴ ቤቱ ማገር ላይ ተንጠልጥሎ አገኘናቸው። አይሆን አዘናለሁ። በጣም አዘናለሁ። በጣም ነው ማዘን። አንተም ሆንክ ወንድም በጣም ተጠንቀቁ። አደጋ ላይ ልትወድቁ ትችላላችሁ። መስፍን፣ ምናልባት ማወቅ ካለብህ መላዊትን ይዟታል። ከአንድ ሰዓት በፊት አባሎቻችን እናታለው ስሏታል። ጉዳዩን አጣርተን እስክንደርስበት እናንተም ጥንቃቄ አድርጉ። ቀስ በል እንጂ ምን ሆነሃል? መላዊትን ወሰዳት። ምን? መላዊትን አፍኖ ወሰዳት። አንተ በምን አወቅ? መርማሪው ነገረኝ። ሆነ ሰው ይጋ ቃስሩ ነበር አይደል? እና ወዴት ነው ሄዳችሁት? ለዚህ ነው ሮጣ መኪና ውስጥ የገባው። ለምን? ይሄ የሞሸረት ጉዳይ ነው። ወዴት ሄዳችሁት? የድሮ ጥይት መጋዘን ለደርሱ እንችላል። ከከፈልክ ምን ቸገረ? ያሉት ሰምታል አይደል? ሄደና ለፖሊስ ንገር።
Oh!
ይህንን ያገኘሁት። ይቅርታ አድርገልኛል አይደል? ይቅርታ ካላደረጉልሽ እኔ ከነሱ በምንድን ነው የሚሻለው?